ሲሆን እየነገረ ነው አይደል? ልጆቹ ታላቅ ይሆናሉ ወድሽን ታላቅቸው። ለሰው እየነገረ ነው በዛ። አብራ ደግሞላ ምንም አ ምንም ጥያቄ የለውም። እንግዲህ ዛሬ የሀበሻ ፕራንክ እንግዳ ሆናችሁ ነው የመጣችሁት። እኛ ያው ፕራንክ በማድረግ ነው የምንታወቀው። ዛሬ ግን ፊት ለፊታችሁ ካሜራ ትደን ስለሆነ እየተነጋገርን ያለ ነው። ሽወዳም ይባል ነገር የለም። አዎ ሽወዳም ይባል ነገር የለም፣ ግን ጨዋታ ነው። እናንተ እኛ ማሸነፍ፣ እናንተ መመለስና ጨዋታውን ከፍ ማድረግ አልቻላችሁ፣ እኛ እያሸነፍናችሁ ነው የምንሄደው። በምልክት ቋንቋ የመግለጽ ነው። ስለዚህ ሶስት ሶስት ነገር ሰጥቻችኋለሁ። ለኢሳም ሶስት፣ ለሀሊማ ሶስት ሰጥቻለሁ። እንግዲህ ጨዋታውን እንጀምራለን። ኦኬ የኳስ ሜዳ ልጆች የኳስ ሜዳ ልጆች ነን። ምንጊዜ አልሸነፍም፣ እጃን ሰጥም ነው እጃን ሰጥም። እሺ ኢሳን እዚህ ትሆናለህ፣ ሀሊማ እዛ ጋር ትሆኝልኛለሽ። እጀምራለሁ። ሀሊማ ገብሻል? እርግጠኛ ነሽ? በትክክል ኢሳና ጠሩ። አንድ ለባዶ አንበሳ ከለለሳለች ነው። እንደውም ፈርታ ነበረ ፈርታ ነበረ። ኦኬ ሁለተኛ እስቲ በራሴ ልጠራ እንችላለን። እሱ ባይስጠኝ ማለት ነው ከሰጠ ብቻ ያቻለ ማርጋ ጣሪ ሶስተኛው በጣም ገራሚ ነው በእውነት ነው። አገላለጽ አንበሳ የመንገር ያክል ነገሮች ሶስቱ ማለት ነው። እሺ አሁን ደግሞ ተራው የሀሊማ ነው። ሀሊማ እንግዲህ ከመሳቀሽ ውጭ የመግለጽ ብቃትሽን ማሳየት ነው። እሺ ያ ታይ በደንብ ለእኔ አይደለም የምትነግሪኝ። ኢሳን ያያ ነው ድገምለት Mm-hmm.
ከዛ ከዛ ይሄ እንደዚህ ማለት ገባ ኡዛቱን በቀራ ለኪ ቢያጣና ገረ ብራ ምንድ በቀረጃ ሳምሩ ስላልከ ነው እሺ ቀይሪ ማለት እሺ ኡዛቱን ወይ መጋረጃ ላይ አልከው መልስ ሊሆን የሚችለው ነገር ግን አንድ ነው ምንድነው ኦኬ መልስ የሚሆነው እንዴ ነው አስቀመጣችሁ እንዴ ነገር መብላለች ከዛ ደስ እዚህ ጋር መቆአለ እዚህ ጋር ማለ ምንድነው እንዴ ነገር እንዴ ነገር ብቻ መረበት መጋረጃው ነው አ መጋረጃ አ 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